አንዳንድ ነገሮችን እግዚአብሔር ካስተማረኝ ካነበብኳቸውና መጽሐፍ ቅዱስ ኮሌጅ ላይ ካየኋቸው ነገሮች ለምን ሼር አላደርግላቸውም ብዬ ባሰብኩት መንገድ አሁን ሼር ለማድረግ እየጀመርኩ ነኝ። ከመጀመራችን በፊት ይሄ የእግዚአብሔር ቃል ሳይንስ ስላይደለ የሳይንሶች ሁሉ ምንጭ የእውቀቶች ሁሉ ምንጭ የሆነው የእግዚአብሔር ቃል ነውና ባለቤት አለው የሚገልጽ የሚያስተምር የሚመክር ትሁት የሆነውን ልብ የሚፈልግ አምላክ አለና እንጸልይ። የዘላለም አምላክ እግዚአብሔር ሆይ ለዘላለም ላንተ ክብር ይሁን። በሰማይና በምድር ሙሉ ስልጣን ያለ ቅዱስ አባታችን እግዚአብሔር እንወዳለን እናከብራለን። ክብር ለዘላለም ላንተ ይሁን። ያው ቃልን ለመማር በተለያየ መንገድ በተለያየ ሁኔታ ውስጥ ሆነን እኔ በቤት ሌሎች ደግሞ በተለያየ ቦታ እግዚአብሔር ሆይ ቃልህን አሁን ለማወቅ የሚበረቱ ሰዎች በኢየሱስ ክርስቶስ ልባቸው ይከፈት። አሁን ደግሞ ቃልህን ለመማር ወይ ለማንበብ የሚጠቅሙ ዘዴዎችን ስናወራ ስለ ቃልህ ስናወራ በኢየሱስም ልባችን ይከፈት። ለሁሉ ከፍ በል። የክፉ ሲስተም በኢየሱስ ክርስቶስ ስም የተመታ ይሁን። ለዘላለም ከፍ በል በኢየሱስም አሜን። በዚህ ዩቲዩብ ቻናል ላይ መጽሐፍ ቅዱስን ማወቅ ትፈልጋለህ ወይ ትፈልጊያለሽ ከሚል ርዕስ እጀምራለሁ። መጽሐፍ ቅዱስ ከማንበባችን በፊት ስለ መጽሐፍ ቅዱስ አንዳንድ ነገሮችን ማወቅ አለብንና ከዛ እየቀጠልን እግዚአብሔር በረዳን መንገድ ለመሄድ ሞክራለሁ። ብዙ ቪዲዮዎችን እያዘጋጀው ነኝ። በተከታታይ የሚለቀቁ ቪዲዮዎች እንዲደርሳችሁ ይሄን ቻናል ሰብስክራይብ አድርጉ። ማቲው አደሩ የሚል ቻናል ሰብስክራይብ አድርጉ። ወደሚቀጥለው ክፍል እንግባ። ስንገባ መጽሐፍ ቅዱስ ራሱ ምንድነው? መጽሐፍ ቅዱስ ምንድነው ነው? መጽሐፍ ቅዱስ ምንድነው ለምለው ጥያቄ አንደኛ መጽሐፍ ቅዱስ ቅዱሱ የእግዚአብሔር ቃል ነው። እግዚአብሔር ዘንድ የመጣ የእግዚአብሔር ቃል ነው መጽሐፍ ቅዱስ። ቀጥሎ አንድ መጽሐፍ ብቻ አይደለም። መጽሐፍ ቅዱስ አንድ መጽሐፍ ብቻ አይደለም። የ66 መጽሐፍት ስብስብ ነው። 66 መጽሐፍት ስብስብ ነውና አንድ መጽሐፍ አይደለም። ፓኬጅ ኦፍ ቡክስ ነው። ብዙ መጽሐፎችን 66ቱን መጽሐፎችን አንድ ላይ የያዘ መጽሐፍ ቅዱስ እግዚአብሔር ቃል ነውና ቀጥሎ መጽሐፍ ቅዱስ ምሪት በመንፈስ ቅዱስ ምሪት ከ40 በላይ በሆኑ ሰዎች የተጻፈ መጽሐፍ ነው። መጽሐፍ ቅዱስ በመንፈስ ቅዱስ ምሪት ከ40 በላይ በሆኑ ሰዎች የተጻፈ መጽሐፍ ነው። እግዚአብሔር መጽሐፍ ቅዱስን እንድጽፉ መንፈስ ቅዱስ ምሪት ከ40 በላይ የሆኑ ሰዎችን ተጠቅመዋል። መጽሐፍ ቅዱስን ጽፎ ለመጨረስ 1500 በላይ ዓመታትን ወስዷል። ይሄም 1400 ዓመተ ዓለም ከክርስቶስ ልደት በፊት የተጀመረው መጽሐፍ ቅዱስ 120 ዓመት ምረት ድረስ ተጽፏል። ብሉይ ክዳንና አዲስ ክዳን አንድ ላይ ማለት ነው። ብሉይ ክዳን 1400 ዓመት ዓለም እስከ አንድ መቶ 10 ድረስ ዓመት ምረት ድረስ ተጽፏል ይላልና ይሄ ብሉይ ክዳኑ ደግሞ አዲስ ክዳኑ ከ48 ዓመት ምረት እስከ 120 ዓመት ምረት ባለው ጊዜያት ውስጥ እንደተጻፈ ብዙ መጽሐፍት ተጻፉ መረጃዎች ይናገራሉ። ቀጥሎ እነዚህ 40 ሰዎች ወይ ጻፊዎቹ ከተለያየ ስራ ዘርፍ የተሳተፉ ናቸው። ለምሳሌ እረኞች ተሳትፈዋል፣ ገበሬዎች ተሳትፈዋል፣ ንግሶች ተሳትፈዋል፣ ቀረጥ ተሰብሳቢዎች ተሳትፈዋል፣ አሳ አጥማጆችም ተሳትፈዋል፣ ሐኪሞችም ተሳትፈዋል። የእግዚአብሔርን ቃል ለመጻፍ እነዚህ እረኞች፣ ንጉሶች፣ አሳ አጥማጆች፣ ገበሬዎች፣ ቀረጥ ሰብሳቢዎች፣ ሐኪሞች ይገኙበታሉ ከጻፉት 40 ሰዎች መካከል። ሌላው ደግሞ ከተለያዩ አገሮች ነው ሁሉ የጻፈ ሰው ከአንድ አገር አይደለም። ለምሳሌ ከሮም
ሀገር የተሳተፉ ሰዎች አሉ። ከኢየሩሳሌም የተሳተፉ ሰዎች አሉ። ከግሪክ ሀገር የተሳተፉ ሰዎች አሉ። ከቱርክ ሀገር የተሳተፉ ሰዎች አሉ። ከባቢሎን ኦር ኢራቅ ሀገር የተሳተፉ ሰዎች አሉ። ከፐርሺያ ኦር ራን ሀገር የተሳተፉ ሰዎች አሉ። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ነው። አንድ መጽሐፍ ብቻ ሳይሆን 66 መጽሐፍት ስብስብ ነው። በመንፈስ ቅዱስ ምድር ከ40 በላይ በሆኑ ሰዎች የተጻፈ መጽሐፍ ነው። ይህን መጽሐፍ ጨርሶ ለመጽሐፍ የወሰደው ጊዜ ከ1400 እስከ 1400 ዓመተ ዓለም እስከ 120 ዓመተ ምህረት ማለት ከ1500 በላይ ዓመትን ወስዷል ማለት ነው። ጸሐፊዎቹ ከሐኪሞች፣ ንጉሶች፣ አሳ አጥማጆች፣ ገበሬዎች፣ ቀረጥ ሰብሳቢዎች እና ሐኪሞች የተለያዩ ሲሆኑ ከተለያዩ ሀገሮች ከጎርኮሮም፣ ከግሪክ፣ ከኢየሩሳሌም፣ ከቱርክ እና ከባቢሎኒያ ወር ራቅ እና ፐርሺያ ወር ራን የተሳተፉ ናቸው። ቀጥሎ መጽሐፍ ቅዱስ እንዴት ነው የሚከፋፈለው ነው። ይህን መጽሐፍ ቅዱስ አከፋፈል ለማየት በዚህ ስዕል ላይ እንደሚታዩት መጀመሪያ መጽሐፍ ቅዱስ አለ። መጽሐፍ ቅዱስ በሁለት ይከፈላል። ከክርስቶስ ልደት በፊት ያለው ብሉይ ኪዳን ተብሎ ሲጠራ፣ ከክርስቶስ ልደት በኋላ የተጻፉ መጽሐፍ ደግሞ አዲስ ኪዳን። እዚህ ጋር ሁለቱ ኪዳኖች ብሉይ ኪዳን ዓመተ ዓለም ከክርስቶስ ልደት በፊት የነበረውን ጊዜ ሲወክል፣ አዲስ ኪዳን ደግሞ ዓመተ ምሕረት እግዚአብሔር በልጁ በክርስቶስ ኢየሱስ ምሕረት የሰጠበትን ጊዜ የሚወክል ኪዳን ነው። ስለዚህ ከዚህ ሁለቱ ከተካፈለ በኋላ ብሉይ ኪዳን ደግሞ ብሉይ ኪዳን መጽሐፍትን የአይሁድ መጽሐፍ 24 አድርጎ ነው የሚያከፋፍለው። የፕሮቴስታንት መጽሐፍ ደግሞ ፕሮቴስታንት መጽሐፍ አከፋፈል 39 ነው። እኛ አሁን የምንጠቀመው ይሄ 39 መጽሐፍ ነው ማለት ነው። 39 መጽሐፍ ነው የሚያደርገው። አዲስ ኪዳን ለአይሁድም ለፕሮቴስታንትም 27 ነው። 27 ነው ይሄ መጽሐፍ ቅዱስ አከፋፈል ነው። እዚህ ቀጥሎ አይሁድ የመጽሐፍ ቅዱስ አከፋፈል 24 ሲሆን በአምስት ዘርፍ ይከፍሏቸዋል። ከነዚህም የአይሁድ አከፋፈል 24ቱን እንዴት አድርጎ እንደቆጠረ እያንዳንዱ መጽሐፍ እናያለን። መጀመሪያ ሀ ላይ ከአምስት አከፋፈል ዘርፎች አንዱ አምስቱ የሙሴ መጽሐፍት ኦር ፔንታቱክ አድርጎ የሚከፍሏቸው መጽሐፎች እነርሱም ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍና ዘዳግም ናቸው። ይሄ አይሁድ መጽሐፍ አከፋፈል ላይ የፔንታቱክ ኦር የሙሴ መጽሐፍት የሚባሉ ፔንታቱክ መጽሐፎችን የሚያከፋፍልበት አከፋፈል ሲሆን፣ ሌላይ ደግሞ የነቢያት ጽሑፍ ኦር ስምንት የነቢያት መጽሐፍ ማለት ነው። የነቢያት መጽሐፍ ኦር እነርሱም ስምንት ናቸው። እነርሱም ኢያሱ፣ መሳፍንት፣ የቀደሙት ነቢያት ብሎ ሳሙኤል፣ ነገስት፣ ኢሳያስ፣ ኤርሚያስ፣ የኋለኞቹ ነቢያት፣ ሕዝቅኤል እና 12ቱ ነቢያት ብሎ ይከፍላቸዋል። እዚህ ጋር እኛ ጋር በሚቀጥለው የምናየው የፕሮቴስታንት መጽሐፍ አከፋፈል ላይ ይሄ አንድ አይነት ነው። በፕሮቴስታንትም በአይሁድ መጽሐፍ አከፋፈልም በዚህ በነቢያት መጽሐፍ የሚባለው እኛ ሳሙኤል አንደኛ፣ ሁለተኛ ነገስት አንደኛ ሁለተኛ ብለን ነው ምንከፍለው። እዚህ ጋር 12 ነቢያትን እኛ አንድ ላይ አድርገን ነው ምንጠራቸው እዚህ ጋር ደግሞ 12 ያደርገዋል። እነዚህ 12 ነቢያት የሚባሉት በእኛ መጽሐፍ ላይ ትንቢተ ሆሴ፣ ትንቢተ አሞጽ፣ ትንቢተ ሚክያስ፣ ትንቢተ ኢዩኤል፣ ትንቢተ አብድዩ፣ ትንቢተ ዮናስ፣ ትንቢተ ናሆም፣ ትንቢተ እምባቆም፣ ትንቢተ ሶፎንያስ፣ ትንቢተ ሐጌ፣ ትንቢተ ዘካርያስ፣ ትንቢተ ሚልክያስ ተብሎ በፕሮቴስታንት መጽሐፍ አከፋፈል ላይ ተቀመጡትን እዚህ ጋር የአይሁዱ መጽሐፍ ቅዱስ 12 ነቢያት ብሎ ይጠራቸዋል ማለት ነው። ቀጥሎ ሜ ላይ የሚቀጥለው የግጥም ነክ መጽሐፍ ብሎ እነርሱ በሶስት ያስቀምጣሉ። አይሁዶች የመዝሙር ዳዊት፣ ምሳሌና ኢዮብን ያስቀምጣሉ። ሜ ላይ ስነ ጽሑፍ መጽሐፍ ብሎ ደግሞ አምስት መጽሐፎችን ያስቀምጣሉ። እነርሱም መኃልየ መኃልይ ዘሰሎሞን፣ ሩት፣ ሲቆቃ ወርምያስ፣ መክበብና አስቴርን። እነሱ ስነ ጽሑፍ መጽሐፍ ብሎ ነው የሚከፍሏቸው። መጨረሻው የታሪክ ነክ መጽሐፍ ብሎ እነርሱ የሚያስቀምጡ ሶስት መጽሐፎች ናቸው። ዳንኤል፣
ኢዝራና ነህሚያ፣ ኢዝራ ነህሚያ እና ዜና፣ እነዚህን ኢዝራና ነህሚያ አንድ ላይ ነው እነርሱ ጋር የሚቀመጠው። በፕሮቴስታንት ኢዝራ ለብቻ ነው፣ ነህሚያ ለብቻ ነው። እዚህ ጋር ዳንኤል፣ ኢዝራ፣ ነህሚያ፣ ዜናን የአይሁድ መጽሐፎች አንድ ላይ ስለሚከፍሏቸው 24 ይሆናሉ ማለት ነው። 1 2 3 4 5 6 7 8 9 10 11 11 12 13 14 15 16 17 18 19 20 21 22 23 24 ነው አይሁድ 24 እንደሚከፍለው እነዚህን መጽሐፎች ነው። ቀጥሎ ወደ ፕሮቴስታንት መጽሐፍ አከፋፈል ጋር ስንመጣ በአራት ነው በአራት የተመደበ ሲሆን አንደኛው የህግ መጽሐፍ ፔንታቱክ ሲሆን ከዘፍጥረት እስከ ዘዳግም ያለውን መጽሐፍ ክፍል የሚያጠቃልል ነው ማለት ነው። ከዘፍጥረት እስከ ዘዳግም የሚባሉ አምስት መጽሐፎች በፕሮቴስታንት ወይ በእኛ በምንጠቀመው መጽሐፍ ላይ የህግ መጽሐፍ ይባላሉ። እነርሱም ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ኦሪት፣ ዘዳግም ተብሎ በአምስት ነው ማለት ነው የሚከፈለው። ሁለተኛው ደግሞ የታሪክ መጽሐፍት የሚባሉ 12 ሲሆኑ ከመጽሐፍ ኢያሱ እስከ አስቴር የተቀመጡ ናቸው ማለት ነው። እነርሱም መጽሐፍ ኢያሱ፣ ወልደ ነዌ፣ መሳፍንት፣ ሩት፣ አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ አንደኛ ነገስት፣ ሁለተኛ ነገስት፣ አንደኛ ዜና፣ ሁለተኛ ዜና፣ ኢዝራ፣ ነህሚያ እስከ አስቴር ያሉ 12 መጽሐፍ የታሪክ መጽሐፍ ተብሎ ነው የሚከፈለው በፕሮቴስታንት መጽሐፍ አከፋፈል። ሶስተኛው የቅኔ መጽሐፍት የሚባሉ አምስት ናቸው። ከኢዮብ እስከ መሐልየ ዘሰለሞን ድረስ ያሉ ናቸው ማለት ነው። እነርሱም ኢዮብ፣ ዳዊት፣ ምሳሌ፣ መክበብ እና መሐልየ ዘሰለሞን፣ እነዚህ የቅኔ መጽሐፍ ተብሎ ነው የሚካፈሉ ማለት ነው። አራተኛው ደግሞ የትንቢት መጽሐፍ ተብሎ የሚከፈሉ ሲሆኑ የትንቢት መጽሐፍት እነርሱ ራሳቸው እንደገና በሁለት ይከፈላሉ። ታላላቅ ነቢያት ከኢሳያስ እስከ ዳንኤል ያሉ አምስት መጽሐፍ ታላላቅ ነቢያት የሚባሉ ኢሳያስ፣ ትንቢተ ኤርሚያስ፣ ሲቆቆ ኤርሚያስ፣ ሕዝቅኤል እና ዳንኤል ናቸው። ሕዝቅኤል እና ዳንኤል እነዚህ አምስቱ መጽሐፍ ታላላቅ ነቢያት ተብሎ ሲመደቡ፣ ቀጥሎ ደግሞ 12 ደቂቅ ነቢያት ከትንቢተ ሆሴዕ እስከ ትንቢተ ሚክያስ ያሉ ናቸው። ይህ ታላላቅ ነቢያትና ደቂቅ ነቢያት ተብሎ የተከፈለው ከይዘታቸው አንጻር እንጂ ነቢያትን ታላላቅና ደቂቅ ተብሎ ለማካፈል ስለተፈለገ አይደለም። ከይዘታቸው አንጻር እነዚህ ታላላቅ ነቢያትና ደቂቅ ነቢያት ተብሎ በሁለት ነው የተካፈሉ። ስለዚህ አምስት አለ፣ 12 አለ ማለት ነው። ስለዚህ ቶታሊ ብትደምሩ ስንት ይሆናል? 5 17 22 27 27 እና 12 39 መጽሐፍ ማለት ነው። በፕሮቴስታንት መጽሐፍ አከፋፈል 12 ነው የሚከፈሉ። ይህ የመጽሐፍ አከፋፈል ዛሬ በመላው ዓለም የምንጠቀምበት ሲሆን ከአይሁድ መጽሐፍ አከፋፈል የተለየው በይዘቱ ሳይሆን በአሰላለፋቸው ብቻ ነው። የአይሁድ መጽሐፍ ቅዱስ አከፋፈል እና የፕሮቴስታንት መጽሐፍ ቅዱስ አከፋፈል ሁለቱ የሚለያዩት በምንድን ነው? በአሰላለፋቸው ብቻ ነው። እኛ ነጥለን የምናየው እነርሱ አንድ ላይ ይቆጥራሉ። 12 ነቢያት ብለን እኛ ቆጠርናቸው ደቂቅ ነቢያቶችን፣ እነርሱ ምን ያደርጋሉ? 12ቱንም አንድ አድርጎ ነው የሚቆጥረው። ለምሳሌ እኛ ደግሞ አንደኛ ሁለተኛ ብለን የምንቆጥራቸውን እነርሱ አንድ አድርጎ ነው የሚቆጥሩ። ሌላ እኛ ኢዝራ ነህሚያ ለብቻ ያየ ነው እነርሱ አንድ አድርጎ ስለሚቆጥሩ እነርሱ ጋር 24 የሆነው እኛ ጋር ሲመጣ ደግሞ 39 ይሆናል ማለት ነው። ቀጥሎ የምናየው የአዲስ ኪዳን መጽሐፍት አከፋፈል። አዲስ ኪዳን በአይሁድ አከፋፈልም በፕሮቴስታንት አከፋፈልም አንድ ነው ሁለቱም ላይ ማለት ነው። እነርሱንም በሰንጠረዥ መልክ እዚህ ጋር ለማሳየት ሞክር ያለው ወንጌልና የቤተ ክርስቲያን ታሪክ። ወንጌል የሚባሉ ማቴዎስ ወንጌል፣ ማርቆስ ወንጌል፣ ሉቃስ ወንጌል፣ ዮሐንስ ወንጌል ሲሆን የቤተ ክርስቲያን ታሪክ ተብሎ የሚጠራ ደግሞ የሐዋርያ ስራ ማለት ነው። የሐዋርያ ስራ መጽሐፍ ነው አንደኛው አከፋፈል ሲሆን፣ ሁለተኛው ደግሞ አስተምሮ ተኮር መጽሐፍት የሚባሉ ለትምህርት ለቤተ ክርስቲያን ትምህርት የተጻፉ መጽሐፎች የሚባሉ ሮሜ፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ፣ ገላትያ፣ ኤፌሶን፣ ፊልጵስዩስ፣ ቆላሲያስ፣ አንደኛ ተሰሎንቄ፣ ሁለተኛ ተሰሎንቄ፣ ዕብራውያን፣ ያዕቆብ፣ አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ፣ አንደኛ ዮሐንስ መልእክትና ይሁዳ። እነዚህ አስተምሮ ተኮር መጽሐፍት ሲባሉ
ሌላው ደግሞ ለግለሰብ የተላኩ መልእክቶች ኦር ለግላይ መመሪያ ተጻፉ መጽሐፎች ለምሳሌ ለጢሞቴዎስ የተጻፈ አንደኛ ጢሞቴዎስ ሁለተኛ ጢሞቴዎስ ሁለተኛ ዮሐንስ መልእክት ሶስተኛ ዮሐንስ መልእክት ቲቶ ፊልሞና እነዚህ ለግል የተጻፉ መልእክቶች ናቸው። ሌላው ብቸኛ በአዲስ ኪዳን ላይ የትንቢት መጽሐፍ ተብሎ የሚጠራው የዮሐንስ ራእይ መጽሐፍ ነው። በዚህ የመጽሐፍ አከፋፈሉን ጨርሷለሁ ማለት ነው። ቀጥሎ ስላያችሁ እጅግ በጣም አመሰግናለሁ። በሚቀጥለው ክፍል ደግሞ የመጽሐፍ ቅዱስ አጠናንና አተረጓጎምን እንመለከታለን። ይህን ቻናል ሰብስክራይብ አድርጉ ብዙ ነገሮች ሼር እንደራረጋለን። እኔ ያወቁትን ያክል ለእናንተ ሼር አድርገዋለሁ። ብዙ ነገሮች የምንማርበት ቻናል ነው ብዬ አስባለሁ። ሰብስክራይብ ማድረግን አትርሱ። እግዚአብሔር አምላክ ይባርካችሁ።